አርእስተ ዜና። የትግራይ የሰብአዊ መብት ተሟጋቾች ሲቪክ ማህበራት ጥምረት ስራውን በይፋ መጀመሩ አስታወቀ። የፋሽስቱ ሰራዊት በትግራይ በቆየበት ጊዜ የአምስት ዓመት ህፃን ገድሎ የሚፎክር አስገድዶ የሚደፍርና ከራስ ወገን ቁስለኛ ገንዘብ የሚሰርቅ ወንበዴ ሰራዊት እንደነበር በትግራይ ቴሌቪዥን እጅ የገባው ሚስጥራዊ የቪዲዮ ቅጂ አጋለጠ። በአውሮፓ ሀገራት የሚገኙ የትግራይ ዳያስፖራ ማህበረሰብ በቤንሻንጉል ጉሙዝ ክልል መተከል ዞን የትግራይ ተወላጆች በህይወት እያሉ በእሳት ተቃጥለው የተገደሉበትን ኢሰብአዊ ተግባር የሚያወግዝ የተቃውሞ ሰልፍ አካሄዱ። ሰላም ጤና ይስጥልን ተመልካቾቻችን፣ ከትግራይ ቴሌቪዥን የሚተላለፍ የአማርኛ ቋንቋ ዜናችን አሁን ይጀምራል። አብራችሁን ቆዩ። የትግራይ የሰብአዊ መብት ተሟጋቾች ሲቪክ ማህበራት ጥምረት ስራውን በይፋ መጀመሩ አስታወቀ። ጥምር ማህበሩ 12 መንግስታዊ ያልሆኑ ተቋማት ያቀፈ ሲሆን ዋና ዓላማው በትግራይ ህዝብ ላይ እየደረሰ ያለው የጄኖሳይድ ወንጀል አጥንቶ በመሰነድ ከዓለም አቀፍ የሰብአዊ መብት ተሟጋቾች በመቀናጀት ወንጀለኞች ለፍርድ ለማቅረብ ስራውን እንደጀመረ ተገልጿል። የጥምረቱ ሊቀመንበር አቶ ሰለሞን ኃይሉ እንደገለጹት በትግራይ ህዝብ ላይ እየደረሰ ያለውን የዘር ማጥፋት ዘመቻ መረጃ በማሰባሰብ በወንጀሉ የተሳተፉ አካላት ተገቢውን ፍርድ እንዲያገኙ ይሰራል ብለዋል። በመድረኩ የትግራይ ሰብአዊ መብት ተሟጋቾች ሲቪክ ማህበራት ጥምረትና የትግራይ ሲቪክ ማህበራት ዲፕሎማሲ በሚል ርዕስ ጥናታዊ ጽሑፎች ለውይይት ቀርበዋል። ፋሽስቱ የአብይ ቡድንና ግብረ አበሮቹ አጠናክረው እየቀጠሉበት ያሉትን የጄኖሳይድ ወንጀል እንዲሁም በፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እየደረሰ ያለውን ዛቻ እንደሚያወግዝ የትግራይ ደቡብ ምስራቅ ሀገረ ስብከት ባወጣው መግለጫ አስታወቀ። ማዕድ ኃይለ። የትግራይ ደቡብ ምስራቅ ሀገረ ስብከት በትግራይ ሕዝብ ላይ እየተፈጸመና እየተፈጸመ ያለው አርሜናዊና ኢሰብአዊ ተግባራት በመቃወም ባለ አራት ነጥብ የአቋም መግለጫ አውጥቷል። በብፁዕ ቅዱስ አባታችን አቡነ ማትያስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የተላለፈውን የሀዘን መግለጫ ወቅቱ የጠበቀና የሁላችንም ድምፅ ስለሆነ እንደግፈዋለን። ሁለተኛ፣ የትግራይ ህዝብ የዕለት እርዳታ በተባበሩት መንግስታት የቀረው የእርዳታ እህልና መድኃኒት የአብይ አህመድ አሊ መንግስት መንገድ ዘግቶ ወደ ትግራይ እንዳይገባ መከልከሉ የትግራይ ህዝብ በረሃብና በመድኃኒት እጦት እንዲያልቅ የፈረደበት መሆኑ ተረድቶ የሚመለከተው ሁሉ ተቃውሞ እንዲገልጽ እንጠይቃለን። ሶስተኛ፣ የተባበሩት መንግስታት የትግራይ ህዝብ በረሃብ እያለቀ አብይ አህመድ አሊ መንግስት ላይ አስቸኳይ እርምጃ ባለመውሰዱ ቅሬታችን እንገልጻለን። አራተኛ፣ በአሜሪካ የኮንግረስ ምክር ቤት የሚጸድቀው የሰው መብት ጠባቂ ውሳኔ ኤችአር 6600 እንዳይጸድቅ ብለው የተቃወሙት የኢትዮጵያ ጳጳሳት እንቃወማቸዋለን፣ እንዲጸድቅም እንደግፋለን። ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ ያኖረውን ከበባና ክልከላ እንዲያበቃና ትግራዋይ በመሆናቸው ብቻ እየተፈጸመባቸው ያለውን አርሜናዊ ድርጊት በማውገዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ያስተላለፉትን አባታዊ የሀዘን መግለጫ ተከትሎ በፋሽስቱ ቡድን እየደረሰባቸው ያለውን ዛቻ ሊወገዝ የሚገባውና ተገቢነት የሌለው ነው ሲሉ የትግራይ ደቡብ ምስራቅ ሀገረ ስብከት ምክትል ስራ አስኪያጅ ሊቀ ብርሃናት አባ ገብረ ኪዳን ገብረ ኢየሱስ ገልጸዋል። በዓለም ታይቶ የማያውቅ ግፍ እየተሰራ ነው። የትግራይ ተወላጅ በመሆናቸው በእሳት እየተቃጠሉ ነው ብሎ በመናገራቸው የአማራ ተወላጆች ብቻ ተቃውሟቸው አስነስተዋል። ምን ማለት ነው? ይህን እናደርገዋለን መቃወማቸው እነ ዳንኤል ክብረት እና ሌሎች መሳያዎች ለአቡነ ማትያስ መቃወማቸው ገና አሁንም እንፈጽመዋለን። ለምን ትቃወማላችሁ? አቡነ ማትያስ ለምን ይህን ይላሉ? ገና አረካንም ይህን እንጨምራለን ብሎ የማወጅ ስራ ነው እንጂ ተቃውሞ ግን አቡነ ማትያስ በመናገራቸው ተነቅፏል። መነቀፋቸው ግን ክብር ያስጨምርባቸዋል እንጂ ነቀፌታ አይደለም። እውነት መናገር ክብር ነው። ፋሽስቱ የአብይ ቡድንና ግብረ አበሮቹ አጠናክረው እየቀጠሉበት ያለውን የጄኖሳይድ ወንጀል የዓለም ማህበረሰብ በተጨባጭ እርምጃ ሊወስድበት ይገባል ሲሉም መልእክታቸውን አስተላልፈዋል። ሰው ከገጸ መሬት ይጥፋ ብሎ መናገር ጄኖሳይድ ነው።
ያስከስሳል በህግ ያስከስሳል ህግ ሲገኝ ተከሰው ይቀርባሉ ለን ተስፋ እናደርጋለን ይሄንን ደግሞ የዓለም መንግስት ግፊቱ ወይም ሁኔታው ባሽኳይ ወደ ትግራይ እርዳታና መድኃኒት እንዲገባ በጥብቅ እንዲከታተልልንና የተሰማ የተደረገውን ስምምነት በአስቸኳይ እንዲፈጸም እንዲደረግ የትግራይ ህዝብ በረሃብ በመድኃኒት እያለቀ ያለውን ህዝብ የዓለም ህዝብ እንዲታደገው የዓለም ህዝብ አስቸኳይ የሆነ ውሳኔ እንዲወስንልን ጥሪያችን እናስተላልፋለን። በትግራይ ህዝብ እንዲሁም በእምነት ተቋማቱና ቅርሶች ላይ ተፈጸመው ውድመትና ዘርፊያ የኢትዮጵያ ህዝብ ሆነ ዓለም አቀፉ ማህበረሰብ በራሱ ላይ የተፈጸመ ያክል ግንዛቤ ሊኖረው እንደሚገባ የሃይማኖት አባቶች ገለጹ። የትግራይ ህዝብ ጠላቶች በትግራይ ህዝብና በሃይማኖታዊ ቅርሶች ላይ የፈጸሙትን ውድመት የሚያሳይ አውደርኢ በመቀለ መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን ተካሂዷል። ዘገባው የአስቴር ገብረስላሴ ነው። ሄለን ሀፍቱ አዘጋጅቷለች። በመቀለ ከተማ መካነ ሰማዕት ቅዱስ ጊዮርጊስ ሰበካ ጉባኤ አዘጋጅነት ፋሽስቱ የአብይ ቡድንና የአምባገነኑ የኢሳያስ ቅጥረኛና ነውረኛ ወታደሮች በትግራይ ህዝብና በሃይማኖታዊ ቅርሶች ላይ የፈጸሙትና እየፈጸሙት ያለው ጄኖሳይድ የሚያሳይ አውደ ርዕይ ተካሂዷል። አውደ ርዕዩ በትግራይ ህዝብ እንዲሁም በእምነት ተቋማቱና ቅርሶቹ የደረሰው አስነዋሪ ጭፍጨፋና ውድመት የኢትዮጵያ ህዝብ ሆነ ዓለም አቀፍ ማህበረሰብ በራሱ ላይ የፈጸመ ያክል ግንዛቤ እንዲኖረው ዓላማ ያደረገ አውደ ርዕይ እንደሆነ የሃይማኖት አባቶቹ ገልጸዋል። ና ትግራይ ታሪክ ተልና አቤተርሲያና ነግኔው የትግራይ ታሪክ ካልን ቤተ ክርስቲያን ውስጥ ነው የምናገኘው። መጽሐፍ ቅዱስ ኢትዮጵያ ኢትዮጵያ ሲል ታሪኩ ያለው ትግራይ ውስጥ ነው። ካክሱም ውጭ የኢትዮጵያ ታሪክ የሚባል የለም። የቤተ ክርስቲያን ታሪክ ነው ለኢትዮጵያ ታሪክ የሆነው። ይህም መነሻው ከጽዮን ነው። ስለዚህ ህዝባችንና የዓለም ማህበረሰብ እንዲያውቅ ጠልተውን እየወጉን ያሉትም እንዲያስታውሱ ላለሁ። ምክንያቱም ነገ ምንድን ነው የሚያስተምሩት? የቤተ ክርስቲያን ታሪክ በኢትዮጵያ የሚል ስናይ ቀጥታ የምትመጣው አክሱም ጽዮን ናት። ገዳም ብለህም ደብረ ሊባኖስና ዋልድባ ነው። ሁሉም የኢትዮጵያ ታሪክ በዚሁ በትግራይ ነው ያለው። ሁሉ ታሪካሲ አብዚ አያኔ አብ ትግራይ ዝናይ ልማዓንቲ ኤግዚቢሽን አብ ደብረና ዳሊና እየዘለና በቤተ ክርስቲያናችን ዛሬ ያዘጋጀነው አውደ ርዕይ በትግራይ ህዝብ ላይ የደረሰው ግፍ፣ ሰቆቋ፣ መከራና ጦርነት እንዲሁም ስደትና ረሃብ ሁሉንም ያካተተ ነው። እዚ ሁሉ ምክንያት ዝገበረ እዩ። በትግራይ ህዝብ ላይ የተፈጸመው አርሜኒያዊ ጭፍጨፋ፣ የሃይማኖታዊ ቅርሶችና ቤተ እምነቶች ውድመት ሆን ተብሎ እንደተፈጸመ የኢትዮጵያ ህዝብም ሆነ የዓለም ማህበረሰብ ሊዘናጋ አይገባም ያሉት እነዚህ የሃይማኖት አባቶች በትግራይ ህዝብ በእምነቱና በታሪኩ ላይ እየደረሰ ያለው የጄኖሳይድ ወንጀል እንዲቆም ጥሪያቸውን አቅርበዋል። ለዓለም ህዝብ ግን እዚህ ፎሊቱ የዓለም ማህበረሰብ ይህንን ተረድቶ በቤተ ክርስቲያን እየደረሰ ያለው ጥቃት እንዲገነዘብልን እንፈልጋለን። በተለይም እንደ እስክንድርያ ያሉ ቤተ ክርስቲያኖች ይህን ሁሉ ትኩረት ሰጥተው ማሰብ አለባቸው። እዚህ ሁሉ ትኩረት ገረን ከሐሳብ ይግባ ቤተ ክርስቲያንና እዚህና ፖለቲካ ሀዘል ዘይኮነስ ሀገራዊ ጉዳይ እዩ። ይህ ፖለቲካ አዘል ሳይሆን ሀገራዊ ጉዳይ ነው። ቤተ ክርስቲያናችን ለመጀመሪያ ጊዜ ህዳር 7 ነበር በአየር ቁንብላ የተደበደበችው። ስለዚህ ይህን በማስታወስ የደከምነው ያህል የዓለም ማህበረሰብ ከረዳን እኛም እርዳታ ለሚሹ እርዳታ እናደርጋለን። በትግራይ በተካሄደው የጄኖሳይድ ጦርነት አብያተ እምነቶች፣ የትግራይ ህዝብ ታሪክና ስልጣኔ የያዙ ቅርሶች ሆን ተብለው በወራሪዎች መውደማቸውም ይታወቃል። በወራሪ ኃይሎች ጾታዊ ጥቃት የደረሰባቸው የትግራይ ሴቶች የፌስቱላ ህመምን ጨምሮ ለአካላዊና ስነ ልቦናዊ ጉዳቶች እየተዳረጉ እንደሆነ የህክምና ባለሙያዎች አስታወቁ። የጾታዊ ጥቃቱ ሰለባዎች በህክምና እጦትና በምግብ እጥረት ምክንያት ለሞት እንደተጋለጡም ተገልጿል። ዘገባው የኢየሩሳሌም ገብረ መድህን ነው። ስለሽ ሀጎስ ያቀርበዋል። ፋሽስታውያን ወራሪ ኃይሎች ባደረሱት ግፍ በርከት ያሉ የትግራይ ሴቶች የጾታዊ ጥቃት ሰለባ ሆነዋል። እነዚህ የጥቃቱ ሰለባ የሆኑትም ለአካላዊና ስነ ልቦናዊ ጉዳት ተጋልጠው እንደሚገኙ ታውቋል። ናይ ሽንቲ ናይ ሰገራ መውፅኢት ናይ ማህፀን ናይ መራኸቢ አካል
የሰገራና የሽንት መውጫ አካልና የማህፀን በር አካል ቅርበት ያላቸው ስለሆኑ በጸታው ጥቃት አካል ላይ ጉዳት ሲደርስ በጎን ያሉት አካላትም ጉዳት ይደርስባቸዋል። አብዛኛው የሰገራ መውጫ ማንቱስ የሚባለው ይቀላቀልና ጥቃት የደረሰባት ልጅ ሰገራ መሆነ ሽንት መቆጣጠር የማትችልበት ሁኔታ ይፈጠራል። በአድ ነገሮች ሲገቡበት ደግሞ የሽንት መቋጠሪያ የሆነው ፊኛና የሽንት ቱቦ የመሰንጠቅ አደጋ ያጋጥመዋል። ከዚህ በፊት ጥቃት የደረሰባቸው ሴቶች በ72 ሰዓታት ውስጥ ሪፖርት በማድረግ የህክምና አገልግሎት የሚሰጣቸው ቢሆንም አሁን ግን አጋጥሞ ባለው ከበባና ክልከላ ምክንያት በአስቸጋሪ ሁኔታ ላይ እንደሚገኙ ዶክተር መልአኩ አብርሃ ይገልጻሉ። መዛሃቴ ነው ትግራይ ንሪዮ ከዚ ተደፊመንስ ወዲያው ሪፖርት ክገብራሉ ዝኽእላባይታስ ኣይነበረና። በትግራይ በአብዛኛው ተጠቅተው የምናያቸው ሴቶች በቶሎ ሪፖርት ሊያደርጉ የሚችሉበት እድል አልነበረም። ስለዚህም የእርግዝና መከላከልና ሌሎች በርካብ የሚከሰቱ የኤችአይቪ በሽታ የመከላከል አገልግሎት ወዲያው ተደፍረው ወዲያው የሚያገኙበት እድል የለም። የጾታዊ ጥቃት ሰለባ የሆኑት ሴቶች በትግራይ በተለያዩ የትግራይ ቦታዎች አንድ አይነት ማዕከል በመክፈት የህክምና አገልግሎት እንዲያገኙ ጅማሮች የነበሩ ቢሆንም እንኳ ትግራይ ላይ ባጋጠመው ከበባና ክልከላ ምክንያት እየተባባሰ በመሄዱ በህክምናና በምግብ እጥረት በርካታ ሴቶች ለሞት እየተጋለጡ መሆናቸውን ወይዘሮ አለማት ገልጸዋል። ዘንሕና ብስቆይና እንፈልጠናለዋ። እኛ እንዲሁ የምናውቃቸው አሉ። የትግራይ ህዝብ በረሃብ እንደሚሰቃየው ሁሉ በረሃብ ተሰቃይተው ከደረሰባቸው ጥቃትና ስቃይ ባሻገር ሌሎች ተደራራቢ በሽታዎችና ለሞት የተጋለጡም አሉ። ከበባውና ክልከላው የጾታዊ ጥቃት ሰለባ ለሆኑትም የሚያጠቃልል በመሆኑ ህይወታቸው ያለፉም አሉ። የዓለም ማህበረሰብ በትግራይ ሴቶች ላይ እየደረሱ ያሉ ችግሮች ተረድቶ በአስቸኳይ እርምጃ እንዲወስድና በሴቶች መብት ጉዳይ ላይ የሚሰሩ ድርጅቶች ትኩረት አድርገው እንዲሰሩ ወይዘሮ አለማት ጥሪ አቅርበዋል። ፋሽስታውያንና ወራሪ ኃይሎች በትግራይ ህዝብ ላይ ባወጁት የጄኖሳይድ ጦርነት ምክንያት በልዩ ፍላጎት ትምህርት ቤት ይማሩ የነበሩ የአእምሮ ህሙማን በከፍተኛ ችግር ውስጥ እንደሚገኙ ተገለጸ። ተማሪዎቹ ሲሰጣቸው የነበረው የስነ ልቦናና ሞራላዊ ትምህርት እንዲሁም ክትትል በማቋረጡ በወላጆቻቸው ላይ ትልቅ ተጽዕኖ መፍጠሩም ተገልጿል። ብርቱካን ጌታዬ አነጋግራቸዋለች። ፋሽስታውያንና ወራሪ ኃይሎች በትግራይ ህዝብ ላይ እየፈጸሙት ባለው የጄኖሳይድ ወንጀል በርካታ የትግራይ እናቶች የገፈት ቀማሽ ሆነዋል። እነዚህ እናቶች የአእምሮ ህሙማን የሆኑት ልጆቻቸው ወራሪ ኃይሎች በትግራይ ህዝብ ላይ እየፈጸሙት ባለው ጄኖሳይድ ምክንያት ለከፍተኛ ችግር መጋለጣቸውን ይናገራሉ። እንኳ እንደዚህ ያለ አእምሮ ዝግልተኛ ልትጥዕና ለለ ካስ ይብልን ካዮ ንባዕል ስነ ንትጠሜና ከለኩ ባዕልና ይነርፈጦ እንኳን እቺ የአእምሮ የጤና ችግር ያለባት ባለሙሉ ጤና የሆኑትም ምግብ የለም ስትላቸው አይሰሙም። አሁን እቤታችን ምንም የሚበላ ነገር የለም። በፊት መንገድ ላይ ሽንኩርትና እሸትም እየሸጥኩ እተዳደር ነበር። አሁን ግን ምንም ስራ የለም። አብ ጥሜቲ አብ ጽምአቲ አብ ዕርቃንን ይርከብለው ተንቆልዑ ማለት እዩ። ከጦርነቱ በኋላ እነዚህ ልጆች በረሃብና ታርዘው ይገኛሉ። ትምህርት ቤት እንዳይሄዱ ተዘግቷል። ስለዚህ በየመንገዱ ነው የሚውሉት። እኔ ለራሴ ልጁን በመፈለግ ነው የምውለው። አሁን ያለንበት ሁኔታ በጣም ከባድ ነው። በትግራይ ህዝብ ላይ እየተፈጸመ ያለው ሁለንተናዊ ግፍ እንዲቆምና እነዚህ ተማሪዎች በሰላም ወደ ነበሩበት ወይንም ሲሰጣቸው የነበረ የስነ ልቦናዊና ሞራላዊ ትምህርት እንዲመለሱ የዓለም ማህበረሰብ አፋጣኝ መፍትሄ እንዲሰጥም ጥሪ አቅርበዋል። እኔማ የዓለም ማህበረሰብ እንዲያግዘን እፈልጋለሁ። በጣም ተቸግረናል። ህብረት ዓለም ያግዝና የዓለም ማህበረሰብ ቢያግዘን እላለሁ። አንድ መፍትሄም ቢያመጣልን ጥሩ ነው። የሰውህ ንጉስ ልዩ ፍላጎት ትምህርት ቤት ርዕሰ መምህር መዝገበ ተካና የሰሜን ክፍለ ከተማ ትምህርት ክፍል አስተባባሪ መምህር ሙሉጌታ ገብረ እግዚአብሔር በበኩላቸው የአእምሮ ህሙማን ተማሪዎቹ ከዚህ በፊት የተለያዩ እንክብካቤዎች ሲደረግላቸው የነበረ ቢሆንም በከበባውና በክልከላው ምክንያት በተፈጠረው ከፍተኛ ማህበረ ኢኮኖሚያዊ ቀውስ ለከፍተኛ ችግር የተጋለጡት የተለያዩ የምግባረ ሰናይ ድርጅቶች እገዛ እንዲያደርጉላቸውና የዓለም ማህበረሰብ መፍትሄ እንዲሰጥ ጥሪያቸውን አስተላልፈዋል። የአእምሮ ህሙማን ቤታቸው ተዘግተው እንዲውሉ ልጆቹ እንደሚንጫጩ፣ እንደሚያለቅሱ፣ ትምህርት ቤት መሄድ እንደሚፈልጉ እና ከአካባቢው ልጆች እንደሚጣሉ፣ የአካባቢ ልጆች ደግሞ እንደሚያገሏቸው፣ ስለዚህ ያለው ችግር በወላጅ ላይ ምንም መስራት እንዳልቻሉ፣ ሌላው ችግር እንዳይበቃቸው አሁን ደግሞ የልጆቹ ቤት መዘጋት እና ተገልለው መዋል ራሱ ትልቅ ራስ ምታት እንደሆነባቸው ያሳውቁበት ሁኔታ ነው ያለው።
ስለዚህ ዓለም ማህበረሰብ ደግሞ ያው በሚዲያ እንደምንሰማው ብዙ ጥረቶች እያደረገን ያለው ለይሄን ክብያና መዝጋት ያው ተጽኖ አርጎ ሁሉም እነዚህ አካለ ጉዳቶችም ኮንቬንሽናል ህግ ይፈቅድላቸው የመማር ማስተማር ህግ ስለሆነ በጀኔቭም የራሱ የትምርት እንትን አላቸው ማለት ነው። ከሱ ጋር ተተሳስሮ ያው ሰላም የሚመጣበትን ሁኔታ ያው ሁሉም ጥረት እንዲያደርግ ነው ማስተላለፍ። Imagine what we will see once this communications blackout is lifted. I'm terrified. I am terrified to see what will come. I pray that my family is safe. I pray that basic needs like food, water, and medical aid reaches the people of Tigray. The people of Tigray have been terrorized. This is an ongoing genocidal war. We condemn the human suffering and displacement of the Tigrayan people. Where is the world? As the people of Tigray are perishing, and again, an estimated half of an entire civilization said to have perished if something immediate does not happen, if the world does not stand up and say, never again? Remember that? Remember? Remember you promised never again? There is nowhere on earth where the health of millions of people is more under threat than in Tigray. Can you hear us? If the United States stands by and does nothing, shame on you. This amounts to nearly 1,000 people per day due to man-made famine and war, a truly unfathomable toll. We're looking at starvation as being an element of this war. It must stop. We're asking that now the United States must intervene. The UN must intervene. The free world must intervene for the protection of lives. It's time for action now. It is time for the international community to speak up today. Not tomorrow, not next week, not next month. But today, we need action now. Tigray should no longer suffer in silence. We see you. And today and forevermore, we stand with you. ዜናዎቻችን እየቀጠሉ ናቸው። ፋሽስት ያብይ ቡድን በትግራይ ህዝብ ላይ ባወጀው የጀኖሳይድ ጦርነት በህፃናት ላይ የሞት ደወል እያቃጨለባቸው ነው ሲል ኦል አፍሪካን አስታወቀ። የፋሽስት ያብይ ቡድን አምባገነኑ ኢሳያስና የተስፋፊ አማራ ኃይሎች ተቀናጅተው በትግራይ ህዝብ ላይ በከፈቱት የጀኖሳይድ ጦርነት መላው የትግራይ ህዝብ አስቃቂ ግፍና ጭፍጨፋ ቢደርስበትም በህፃናት ላይ ግን የከፋ የሞት ጥላ እንዳጠላባቸው የህክምና ባለሙያዎችን ጠቅሶ ኦል አፍሪካን ድረገጽ ዘግቧል። አማራ ኢታይ አዘጋጅቶታል። ሄለን ወልደ ዮሐንስ ታቀርባለች። ኦል
ኦል አፍሪካን ድረገጽ የህክምና ባለሙያዎችና የአይንማኞችን ጠቅሶ እንዳለው የፋሽስት የአብይ ቡድንና ግብረአበሮቹ ጦርነት ከከፈቱበት ከጥቅምት 24 ቀን 2013 ዓ.ም ማግስት ጀምሮ የትግራይ ህጻናት በሚደርስባቸው አካላዊ ስነ ልቦናዊና ወሲባዊ ጥቃት ሲሰቃዩ ቆይቷል። በመቀለ አይደር ሪፈራል ሆስፒታል የሚሰሩ የጤና ባለሙያዎች እንዳረጋገጡት ጦርነቱ ከተጀመረ እስከ 16ኛው መጨረሻ ወር ድረስ ከመቀለ ከተማና አካባቢው ጉዳት ደርሶባቸው ወደ ሆስፒታሉ የህክምና አገልግሎት ሲሰጣቸው ቆይቷል። 139 መካከል 11 መሞታቸውን አስታውሷል። ከነዚህም በተጨማሪ 39 ህጻናት ወደ ቀድሞ ሊመለስ የማይችል አካል ጉዳት እንደደረሰባቸውና ቁጥራቸው በውል የማይታወቁ በርካታ ህጻናት በረሃብ እየተሰቃዩ ሲሆን ሌሎች ህጻናት ደግሞ በክትባት እጦት እየተሰቃዩና ከወላጆቻቸው ተነጥለው ኑሯቸውን እየገፉ እንደሚገኙም ነው ድረገጹ ያመለከተው። ባለፈው አመት በወርሃ ሰኔ መግቢያ ወር ላይ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ዋና ዳይሬክተር ሄንሪታ ፎርድ ጠቅሶ የሰብአዊ እርዳታ አቅርቦት መጠን ካልተጨመረ 33 ሺህ ያህል የትግራይ ህጻናት በምግብ እጥረት ሳቢያ በሞት አፋፍ ላይ እንደሚገኙ መግለጻቸውን አስታውሷል። ጀምስ ኤልደር የተባለ የዩኒሴፍ አንድ ሰራተኛ በበኩሉ ትግራይ ውስጥ በምግብ እጦትና በበሽታዎች ምክንያት በርካታ ታዳጊ ወጣቶችና ህጻናት የመሞት እድላቸውን እጅግ ሰፊ መሆኑን ገልጿል። የትግራይ ህጻናት የምግብ፣ የጤና አገልግሎትና ንጹህ የመጠጥ ውሃ አቅርቦት ተጠቃሚ እንዲሆኑ ዩኒሴፍ እየሰራ ነው ያለው ጀምስ ኤልደር፣ ዓለም ግን ይህንን በጎ ተግባር አልፈቀደችም ሲል አስተያየቱን ሰጥቷል። የተባበሩት መንግስታት በቅርቡ የሰብአዊ እርዳታን አስመልክቶ ባቀረበው ሪፖርት ጉዳት ለደረሰባቸው የትግራይ ህጻናት በታህሳስ አጋማሽ ወር ላይ ለመጀመሪያ ጊዜ በአየር የትራንስፖርት አገልግሎት ለማቅረብ ጥረት ቢጀምርም ከችግሩ ስፋት አኳያ እዚህ ግባ የሚባል አይደለም ማለቱን ድረገጹ አመላክቷል። በትግራይ የነበረው የዕለት ደራሽ እህል አቅርቦት በመሟጠጡና በነዳጅ እጦት ምክንያትም የምግብ ስርጭት ስራ ለማካሄድ አልተቻለም ብለዋል። የተባበሩት መንግስታት ሪፖርት በቀረበበት ሳምንትም በአየር የተጓጓዘውን ጥቂት የዕለት ደራሽ እህል በመቀለ በምስራቅና ደቡባዊ ምስራቅ ዞኖች ለሚገኙና እጅግ ጉዳት ለደረሰባቸው ከአምስት ዓመት በታች ለሆኑ ህጻናት መከፋፈሉን አስታውቋል። የተባበሩት መንግስታት በተደጋጋሚ በሚያቀርበው ሪፖርት ላይ በትግራይ ባለው የምግብና የነዳጅ እጦት ሳቢያ በትግራይ ህዝብ ላይ ከፍተኛ የሞት አደጋ ሊያጋጥም እንደሚችል ስጋቱን እየገለጸ ነው። በአውሮፓ ሀገራት የሚገኙ የትግራይ ዲያስፖራ ማህበረሰብ በቤንሻንጉል ጉሙዝ ክልል መተከል ዞን የትግራይ ተወላጆች በህይወት እያሉ በእሳት ተቃጥለው የተገደሉበትን ኢሰብአዊ ተግባር የሚያወግዝ የተቃውሞ ሰላማዊ ሰልፍ አካሄዱ። በሰልፉ የዓለም ማህበረሰብ ኢሰብአዊ ድርጊቱን በሚገባ ሊገነዘበው በሚያስችል መልኩ ትዕይንት አሳይቷል። ሄለን ሀፍቱ። ፋሽስቱ የአብይ አህመድ ቡድንና አምባገነኑ ኢሳያስ አፈወርቂ እንዲሁም ተስፋፊ የአማራ ኃይሎች የትግራይ ህዝብ የሰቆቋ ድምፁ እንዳይሰማ በማፈን በሚችሉት ሁሉ ከዓለም አቆራርጠው ከበው እያሰቃዩት ይገኛሉ። ይሁንና በዓለም ዙሪያ የሚገኙ የትግራይ ዲያስፖራ ማህበረሰብ ብርድና ዝናብ ሳይበግራቸው የትግራይ ህዝብ ከ18 ወር በላይ እየቀጠለ ያለውን ግፍና ሰቆቋ እያጋለጡ መጥተዋል፣ በማጋለጥ ላይ ይገኛሉ። በመተከል ዞን ጉባ ወረዳ አይሲድ ቀበሌ ተስፋፊ የአማራ ኃይልና ግብረ አበሮቻቸው የትግራይ ተወላጆች በህይወት እያሉ በእሳት አቃጥለው የገደሏቸውን ኢሰብአዊ ተግባር የሚያወግዝ ተቃውሞ ሰልፍ ያካሄዱ ሲሆን በሰልፉ የዓለም ማህበረሰብ ኢሰብአዊ ድርጊቱን በሚገባ ሊገነዘበው በሚያስችል መልኩ ትዕይንት አሳይተዋል። ከአውሮፓ ሀገሮች የተውጣጡ የትግራይ ዲያስፖራ በሰልፉ ላይ የተገኙት የትግራይ ዲያስፖራ ማህበረሰብ አባላት የተባበሩት መንግስታት ድርጅት ተግባራዊ እርምጃ እንዲወስድ፣ የትግራይ ህዝብ ማስራብ እንዲቆም፣ ተጠያቂነትና ፍትህ እንዲረጋገጥ፣ ሰብአዊ እርዳታ ወደ ትግራይ ያለ ገደብ እንዲገባና በትግራይ እየተፈጸመ ያለው ጄኖሳይድ በፍጥነት ይቁም የሚሉና ሌሎች መፈክሮች በማሰማት በስዊዘርላንድ ጄኔቫ ታላቅ ሰላማዊ ሰልፍ አካሂደዋል። United Nations. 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 United Nations
በአብይ ቡድንና በትግራይ መንግስት መካከል ተቀባይነት አግኝቶ የነበረው የሰላም ተስፋና ጊዜያዊ ግጭት የማቆም ውሳኔ ሰብአዊ እርዳታው በመስተጋጎሉ ምክንያት የነበረው ተስፋ መጨለሙን ዘ ጋርዲያን ዘገበ። ሄለን ወልደ ዮሐንስ። የአብይ አህመድ ቡድን ስርዓት ጊዜያዊ ትንኮሳ ማቆምን አስመልክቶ ያወጣው የግጭት ማቆም ጥሪን የትግራይ መንግስት እንደተቀበለው መግለጹን ተከትሎ የዓለም ማህበረሰብ ትልቅ ተስፋ ጥሎበት እንደነበር የዘገበው ዘ ጋርዲያን አብይ አህመድ ሰብአዊ እርዳታ እንዳይገባ የሚያደርጉን የማደናቀፍ ተግባርና የአማራ ተስፋፊ ኃይል ከመዕራብ ትግራይ አለመውጣቱ ግን የሀገሪቱን የሰላም ተስፋ አደጋ ላይ እንደጣለው ገልጿል። ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ ግልጽ የሆነ ወረራ ከጀመረበት ጊዜ አንስቶ ከግማሽ ሚሊዮን በላይ የሚሆኑ የትግራይ ተወላጆች በምግብ በመድኃኒት ጦትና በጦርነት ምክንያት ለሞት ተጋልጧል ያለው የዘ ጋርዲያን ዘገባ በአሁኑ ሰዓት ከ90% በላይ የሆነው የትግራይ ህዝብ የረሃብ አደጋ ባንዣበበበት ወቅትም ሳይቀር የፋሽስቱ የአብይ ቡድን የሰብአዊ እርዳታ እንዳይገባ ማደናቀፉ ለዛ ተስፋ ተደርጎበት ለነበረው የሰላም ጉዳይ እያጨላለመው ነው ብለዋል። የዓለም ምግብ ፕሮግራም ያወጣው በየቀኑ 100 የሰብአዊ እርዳታ የጫኑ መኪኖች ወደ ትግራይ የማስገባት እቅድ በፋሽስቱ የአብይ ቡድን እየተደናቀፈ ነው ያለው ዘገባው። እስካሁን ያለው መሻሻልም የዓለም የምግብ ፕሮግራም ካወጣው እቅድ 100% የማይሞላ መሆኑን ገልጿል። የትግራይ መንግስት በአብይ አህመድ የቀረበለትን የግጭት ማቆም ጥሪ አውንታዊ ምላሽ በሰጠበት ሁኔታ በረሃብ ላይ ያለው የትግራይ ህዝብ በወቅቱና በሚፈለገው መጠን የሰብአዊ እርዳታ የሚደርስለት ከሆነ የሚል ቅድመ ሁኔታ አስቀምጦ እንደነበር የገለጸው ዘ ጋርዲያን የአብይ ፋሽስት ቡድን ግን የተለያዩ ምክንያቶችን በመደርደር ወደ ተግባራዊ ስራው እንዳልገባ ገልጿል። ፋሽስቱ የአብይ ቡድን ከትግራይ መንግስት ጋር ጊዜያዊ ግጭት ለማቆም ያወጣው መግለጫ በአብይ አህመድ ቡድን ውስጥና በአምባገነኑ ኢሳያስ አፈወርቂ ምን አይነት ግብረ መልስ እንዳገኘ አይታወቅም ያለው የዘ ጋርዲያን ዘገባ የትግራይ ጦርነት እንዲባባስና የሰላም ውይይት እንዳይኖር ሌሊትና ቀን እየሰሩ ያሉት የአማራ ተስፋፊ ኃይሎች በአብይ ቡድን ውስጥ ያለው ተጽዕኖ ቀላል አይደለም ብለዋል። ከጊዜያዊ የተኩስ ማቆም ስምምነት አልፎ ወደ ዘላቂ ሰላም ለመሸጋገር በሚደረገው ጥረት የአማራው ተስፋፊ ኃይል ፍላጎት ከዛ ለህልውናው ሲል እየታገለ ካለው የትግራይ ህዝብ የተለየ መሆኑን የገለጸው ዘገባው የምዕራብ ትግራይን ተቋጥሮ ያለው የአማራ ተስፋፊ ኃይል ቀንደኛ እንቅፋት እንደሚሆን በመግለጽ ከሁሉም በፊት ግን ሰብአዊ እርዳታ ለሚፈልገው የትግራይ ህዝብ ሊደርሰው የሚገባ ሰብአዊ እርዳታ ጊዜ ሊሰጠው አይገባም ብለዋል። የፋሽስቱ ሰራዊት በትግራይ በቆየበት ጊዜ የ5 ዓመት ህፃን ገድሎ የሚፎክር አስገድዶ የሚደፍርና ከራስ ወገን ቁስለኛ ገንዘብ የሚሰርቅ ወንበዴ ሰራዊት እንደነበር በትግራይ ቴሌቪዥን እጅ የገባው ሚስጥራዊ የቪዲዮ ቅጂ አጋለጠ። በወታደሮቹ የተቀሙ የግለሰብ መኪኖችም ለባለንብረቶቹ እንዳይመለሱ ፋሽስቱ አብይ ቀጥተኛ ትዕዛዝ ሲሰጥ እንደነበረ ሚስጥራዊ ሰነዱ አጋልጧል። ይብራህም ባይ የአገርን ድንበር ከባዕድ ወራሪ ይታደጋል ተብሎ ሲጠበቅ የነበረው የቀድሞ የኢትዮጵያ መከላከያ ሰራዊት የአሁኑ የፋሽስት አብይ ቡድን ተላላኪ ሰራዊት በስመ ህግ ማስከበር ትግራይን በወረረበት ጊዜ ከተራ ወታደር እስከ ከፍተኛ አመራር በጅምላ ያስገድዶ መድፈር ስራ ላይ ተሰማርቶ እንደነበር አንድ ሚስጥራዊ ሰነድ አጋለጠ። ሴሮ ላይ መታወቂያ ብሎ ነው አረጊታነል የደፈረው። ግን በማይመለከት ያውም ቤቷ ገብቶ መታወቂያ የምንጠይቀው ቤት ለቤት አይደለም። ቤት ለቤት ፍተሻ መሳሪያ መቀበል እንጂ ያስገድዶ መድፈር አይደለም። ቤለቤት ቤለቤት የመታወቂያ ጥያቄ ከፈለገ ቀበሌ ውስጥ ደስ ያለንን መንገድ ደስ ሲለው እያስገደደ የሚደፈር ትልቁን ይህን ክፍተት የፈጠረ ደግሞ ሌላ ትግርኛ ተናጋሪ የሆነው ሁሉ ጁንታ ነው በሚል የጭፍን አስተሳሰብ የ5 ዓመት ህፃን ገድሎ ጁንታ ገደልን ብሎ የሚጨፍር ህሊና ቢስ ሰራዊት እንደነበረም ራሳቸው የሰራዊት አመራሮች ባደረጉት ግምገማ ይፋ አድርገዋል። እዚህ ሰፈር የነበሩ ህፃናት አንድ እናቱ ትግርኛ ተናገረ የሆነች የአምስት ዓመት ስድስት ዓመት ልጅ ነው መሰለኝ ጁንታ ቀበርን ብሎ ከአንገት በታች በአሸዋ ቀብረውት ነው የመጡት። ይህ የእኛ የሰራነው ትልቁ ስህተት ነው ላይመስለን ይችላል። ይሄ ህፃን እንደዚህ ሆኗል።
ሌላኛው የፋሽስት ቡድን ሴራ በህግ ማስከበር ስም ትግራዋይን አጥፍቶ የትግራዋይን ሀብት ለመቀራማት እንደሆነ ማረጋገጫው ደግሞ ከግለሰብ የተወረሱ መኪኖች ለባለቤቱ እንዳይመለሱ ቀጥተኛ ትዕዛዝ ሲሰጡ እንደነበር ሚስጥራዊ ሰነድ አጋልጧል። አሁን ግን የተገቡ መኪናዎች እንደ አጋጣሚ እኛም አንጠቀምባቸው ልናስረክባቸው ስንል ከጠቅላይ ሚኒስትሩ ደብዳቤ ደረሰን። ማንም መኪና ማንም እንዳይወስደው ባለበት መዝግባቸው አምጡ ተብሎ ተመዝግበው ሂደዋል። ባለ ንብረቶችም አይታቸዋል፣ ግማሻቸው አይታቸዋል። መመለስ አልችልም፣ መከላከያ እስቲ መርሰው ተስመኛ መከላከያ ነው የምንለው ጠቅላይ ሚኒስትሩ ይዟቸዋል። ይህ ብቻ አይደለም። በጦርነት ያልቻሉትን የትግራይን ህዝብ በረሃብ ለመጨረስ ጥሮ ግሮ ያፈራውን ሀብትና ንብረቱ በመዝረፍ ረሃብን እንደ ጦር መሳሪያ ለመጠቀም ጤፍና ስንዴን ሲዘርፉ እንደነበረም ይመሰክራሉ። በርካታ ልጆች ዘረፋ ፈጽመው ሄደን እነሱ እንዲፈቱ ውጊያ ላይ ይሳተፉ፣ ከዛ በኋላ ተመልሰው ይከሰሳሉ ብለን አስፈታ ናቸው። ከዛ በኋላም እንደገና እስካሁን ድረስ እስከ ትናንትና ቀን ድረስ ሰራዊታችን ዘረፋ ላይ ጤፍና ስንዴ የሚሰርቅ አለ። በጣም በሚያሳዝን ሁኔታ ማለት ነው። ወርቅ የሚዘርፍም አለ። ወርቅ አርቲፊሻል ወርቅ ያልሆነ በጣም ርካሽ የሆነ ነገር ማለት ነው፣ ግን በወርቅ ሲምፖል ብዙዎችም ይሄ ወርቅ ነው ለይልኝ የሚሉም አሉ እዛ ግዳጅ ላይ ማለት ነው። ወርቅ ነው ወርቅ አይደለም። ሌላው ስካር መኪና ላይ ጨርቁ ነው ይመጣል። የፋሽስት ቡድን ሰራዊት ውንብድናው በትግራይ ህዝብ ላይ ብቻም ሳይሆን የራሳቸው ወገን ከሞተሬሳ ላይ የሚሰርቁ ጋጠወጥ ሰራዊት መሆናቸውን በአንደበታቸው ይገልጻሉ። በውጊያ ቦታ ላይ ተመቶ የወደቀ ከጠላት ብቻ አይደለም ከገዛ ጓደኛው ቢያንስ አስሮ እንኳን ሊያድነው የሚችለውን ቁስሉን ማሰርትቶ በህይወት እያለ ብር አለው ወይም የሆነ ንብረት አለው ተብሎ የሚታሰብን ሰው እየተሽቀዳደሙ ከኪሱ ገንዘብ መውሰድ። ይህ ሁሉ ግፍ እንዲፈጸም የመሪነት ሚና የሰጠው ፋሽስት የአብይ ቡድን ይህ ጉድ እንዳይታወቅበት የተባበሩት መንግስታት ድርጅት በትግራይ ለተፈጸመው ጄኖሳይድ ወንጀል ለሚያጣራው ኮሚሽን በጀት እንዳይመደብ ጥረት አድርጎ እንደከሸፈበት የሚታወቅ ነው። በፋኖ ስም የተደራጀው የአማራ ተስፋፊ ኃይል ታጣቂዎች በተለያዩ ክልሎች ሰርገው በመግባት ከፍተኛ ጥቃትና ወረራ እያካሄዱ መሆናቸው ዓለም አቀፍ ሚዲያዎች ሳይቀሩ እየዘገቡት ነው። ሰሞኑን ከአዲስ አበባ በሰሜን ምስራቅ አቅጣጫ 200 ኪሎ ሜትር ርቀት ላይ በሚገኘው የኦሮሞ ክልል ምስራቅ ሸዋ የአማራ ታጣቂዎች የፈጸሙት አሰቃቂ ጥቃት መነጋገሪያ ሆኖ ሰንብቷል። የአማራው ተስፋፊ ኃይል በምዕራብ ትግራይ የፈጸመው ወረራ በሌሎች ክልሎችም እያስፋፋው እንደሆነ የሰሞኑ ጥቃት አንዱ ማሳያ ነው ሲሉ በርካታ ተንታኞች ይገልጻሉ። በዚህ ዙሪያ ላይ ማዕዛ መኮንን ተጨማሪ ትንታኔ አዘጋጅታለች። የአማራ ጽንፈኛውና ተስፋፊው የፋኖ ቡድን አሁንም በተለያዩ የሀገሪቱ አካባቢዎች በንጹሐን ዜጎች ላይ ጥቃት ማድረሱን በመቀጠል አውሬነቱንና ነብሰ በላነቱን ከማሳየት ባለፈ ሀገሪቱ ባለፉት ዓመታት የገነባችውን ሰላምና ደህንነት ፈርሶ የጎበዝ አለቃ መፈንጫ መሆኗን አሳይቷል። በአማራ ልሂቃን የተደራጀው ህገ ወጡና ተስፋፊው የፋኖ ኃይል በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ የወረዳዋን የሚሊሻ አዛዥን ጨምሮ ከ27 በላይ የጸጥታ ኃይሎች በጅምላ መግደሉን ተገልጿል። በሌላ በኩል ጥቃቱን ተከትሎ በኦሮሚያ ክልል የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ በበኩላቸው ጥቃቱ የተፈጸመው ከአማራ ክልል የመጡ የፋኖ ሚሊሻ አባላት ነው የተፈጸመው ሲሉ ከሰዋል። ነብሰ በላው የፋኖ ቡድን የራሱ ያልሆነውን መሬትና ታሪክ የመዝረፍ አባዜውን በማስፋት በትግራይ የፈጸመውን የመሬት ወረራ እንዳይበቃው በኦሮሚያ ክልል የተለያዩ አካባቢዎችም ይህንኑ ባህሪው ቁልጭ አድርጎ በማሳየት በፈንታሌ ወረዳ ቆርኬ ተብላ የምትጠራ ቦታ በኃይል ከተቆጣጠረ በኋላ የአካባቢውን ሕዝብ የራሱ ያልሆነውን ታሪክና ማንነት ለማሸከም በአካባቢው ያልነበረ አዲስ ታፔላ በመትከል በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ይገኛል በማለት ያለምንም ሀፍረት ሰይመውታል። ይህ ብቻም አይደለም። በተለምዶ ቆርኬ ይባል የነበረው አካባቢ አውራ ጎዳና በማለት በጉልበታቸውም ስም ሰጥተውታል። የሰው ደም እንደ ጽዋ መጎንጨት የለመዱት እነዚህ ነብሰ በላ የአማራ ተስፋፊ ኃይሎች አድፍጠው በመጠበቅ በከፈቱት ጥቃት ከፍተኛ የጸጥታ ኃይል አመራርን ጨምሮ ከ27 በላይ የሚሊሻ አባላት በአሰቃቂ ሁኔታ ህይወታቸው አልፏል። በተፈጸመው ጥቃት የሞቱትን ሳያካትት ከ15 በላይ ከፍተኛ ጉዳት የደረሰባቸው እንዳሉም ኦኤምኤን በስልክ ያነጋገራቸው የአይን እማኞች የተፈጸመውን ድርጊት እንዲህ ሲሉ ገልጸውታል።
ማክሰኞ ለት ከቀኑ 9 ሰዓት አክባቢ ለኦፕሬሽን ተብሎ ወደ ቦሰት ከሄዱ በኋላ ሚሊሻዎች ወደ መተሃራ ሲመለሱ ነው ጥቃቱ የተፈጸመባቸው። ሲመለሱ ስለተመለከቷቸው መኪናውን በጥይት መተው ጎማውን በማፈንዳት መኪናውን በማስቆም ገብተው ገደሏቸው። ከመኪናው ወድቀው ወደ መሬት የወረዱትንም እንዳለ ጨርሷቸዋል። ለማምለጥ የሞከሩትንም ተከትለው ተኩሰው ገደሏቸው። ቱን ገረገረ ኩማ መንቆላተራ አጤስቴን ታክያስ ኤስቴልን ይርቲ ተጀራከ ከስቲ ኤስቴልን ይርቲ ጀርጋ አድማዳን ፈዴቶ በቀርገቱ። የምስራቅ ሸዋ ዞን ፖሊስ መምሪያ ኃላፊ ኮማንደር ኢብሳ አሰፋ 26 የጸጥታ አካላት መገደላቸው ሎቢን መናገራቸውም ተገልጿል። የተፈጸመውን ግፍ የተለያዩ የዓለም አቀፍ ሚዲያዎች ድርጊቱን በማጋለጥ ያወገዙት ሲሆን ቢቢሲ ያወጣው ሪፖርትም ታጣቂዎቹ በቡድን የተደራጁ መሆናቸውና ከቀኑ 7 ሰዓት ጥቃት መፈጸማቸውን በማመላከት ታጣቂ ቡድኑ ከአማራ ክልል የመጣ መሆኑ ያገኘውን መረጃ በማጣቀስ ዘግቧል። ሳተናው ብለው በድሬዳዋ ሚሊሊክ ብለው በሶማሊያና በሌሎች የሀገሪቱ አካባቢዎች የተለያዩ ስያሜዎችን ለፋኖ በመስጠት እየተንቀሳቀሱ ያሉት እነዚህ ታጣቂ ኃይሎች እንደዚህ አይነት ድርጊት ሲፈጽሙ የመጀመሪያቸው አይደለም። እንደ መነሻ ይህንን አነሳን እንጂ ባለፉት ጊዜያት በሀገሪቱ የተለያዩ አካባቢዎች ሰርጎ በመግባት በንጹሃን ዜጎች ላይ በርካታ ጥቃቶችን እየፈጸሙ መጥቷል። በዚህም በርካቶች ተገድለዋል፣ ተፈናቅለዋል። ለዚህም በቅርቡ በመዕራብ ወለጋ ሊፈጽሙት ስላቀዱት ወንጀል ተሰርቆ የወጣውን የድምጽ ቅጅ ትልቅ ምስክር ነው። የወለጋ አማራ ነኝ። በተለይ አንድ ወረዳ ላይ ኪረም ወረዳ ላይ ተቀባይነት አለኝ። በዛም አማካይነት በማስተባበር ከመስከረም 23 ጀምሮ ምሽጎች እንዲቆፈሩ በድብቅ ኬላዎች እንዲጠበቁ የድብቅ መሳሪያዎች አማራውን በየመስጊዱና በየቤተክርስቲያኑ በማስገባት በማማማል አንዱ አማራ የአንዱን መሳሪያ የድብቅ መሳሪያ እንዳይጠቁም በማድረግ በማተማመን ይሄን በማድረግ እኛ መስከረም 23 ላይ እንጀምርን። አሁን እናንተ ራሱ መታውት ነገር በወለጋ እንደሆነ በእንትን እንደሆነ እየተባለ የሚዘገበው ነገር አሁን የኛ ግሩፕ ስራ ነው። ምክንያቱም በየቤቱ በየጓዳው ወለጋ ውስጥ ከፍተናል። ወጣቱን በዩኒቨርሲቲ ያለው የተለያዩ ወጣቶችን መሰብሰብ ችለናል። ስለዚህ ትግል ለማድረግ በዋናነት ከፋኖች ጋር በመገናኘት ፋኖችን በማማከር አንዳንድም ደግሞ ሰዎችን ጠንካራ የሚባሉ የክልሉ የደህንነት ሰዎች አሉ። እነሱን በውስጥ በማናገር ከነሱ ጋር በመመካከር አንዳንድ ጥቃቅን እርዳታ አድርገውልን ስትራቴጂክ ቦታ ወለጋ ተመርጦ ስትራቴጂክ ሁለት ቦታዎች ተመርጠዋል። እነዚህ ስትራቴጂክ ቦታዎች ለምን ተመረጡ ከተባለ እኛ ስትራቴጂክ ቦታዎች ይዘን አማራ ቤዝ ያደረገባቸውን ወረዳዎች ተጠቅመን ከአማራ ጋር ድንበር የሆኑትን አካባቢዎች ተጠቅመን ሌሎች መሀል ያሉ ኦሮሞ አካባቢ ያሉ ሰዎችንም ለማዳን ሲባል በጣም ጠንካራ የሆነ ለጊዜው የጉሬላ ተክል ከዛ ሲቀጥል ደግሞ በጣም ትልቅ የሆነ ጦር በሁለት ቦታ ለማሰማራት ውስጥ እንትን አድርገናል። ዜጎች በገዛ ሀገራቸው ወጥተው መግባት የማይችሉባት፣ የሚገደሉባት፣ የሚፈናቀሉባት፣ በአቅማቸው ሰርተው መኖር የማይችሉባት፣ በአጠቃላይ በዓለም የነበራትን መልካም ስም ጠልሽቶ ስሟ በመጥፎ የምትጠራ ሀገር እንድትሆን የፋሽስቱ አብይ ቡድንና ተስፋፊ የአማራ ኃይሎች የአንበሳውን ድርሻ ወስደው እየተንቀሳቀሱ ይገኛል። ስለዚህ ይህ ያየው የሰባ ታሪክና መሬት የኔ ነው የሚለው ዛሩና በሽታው በህገ መንግስቱ የተቆለፈበት፣ ህገ መንግስቱ ካልተቀደደ የፈለግኩትን መሬትና ታሪክ ከፈለግኩት ህዝብ መውረር ካልቻልኩ ሀገሪቱ በአፍጢሟ ትደፋ የሚለውን በወሮ በላውና ወንጀለኛው ፋኖ የተወከለውን የአማራ ተስፋፊ ኃይል ሁሉም የሀገሪቱ ብሔር ብሔረሰቦችና ህዝቦች ሊታገሉት ይገባል የዛሬ መልእክታችን ነው። በመጨረሻ የግብጽ መንግስት ኤርትራውያን ስደተኞች ወደ ሀገራቸው መመለስ እንዲያቆም አምነስቲ ኢንተርናሽናል ጠየቀ። ወደ ኤርትራ እየተመለሱ ያሉትን ስደተኞች ኤርትራ ከገቡ በኋላ ከፍተኛ የሰብአዊ መብት ጥሰት ሊያጋጥማቸው ይችላል ሲል አምነስቲ ኢንተርናሽናል አስጠንቅቋል። ስለሽ ሀጎስ። በአዛውንቱና ጨካኙ አምባገነን የኢሳያስ ስርዓትና ባርነት የተማረሩ ኤርትራውያን ሀገራቸውን ለቀው መውጣት አይፈቀድም የሚል ህግ ያላትና ከሀገራቸው ሲሰደዱ ከተገኙ በኢሳያስ ሰራዊት እንዲገደሉ ከዓለም አቀፍ ህግ በተቃራኒ የምትከተለው ኤርትራ ከብዙ ውጣ ውረድ በኋላ ሀገራቸውን ለቀው ወደ ተለያዩ ሀገራት ሲሰደዱ እፎይታ ቢያገኙም ከወደ ግብጽ የተሰማው ዜና ግን ከዚህ ሁሉ የስደት ጉዞ በኋላ ግብጽ የደረሱት ኤርትራውያን ስደተኞች ወደ ኢሳያስ አገዛዝ እንዲመለሱ እያደረገች ነው። ከሀገራቸው ይልቅ በስደት በሚኖሩባቸው ሀገራት ነጻነት የሚያገኙ
ያገኙት ኤርትራውያን ወደ ሀገራቸው ሲመለሱ ወደ ኤርትራ ከገቡ በኋላ ስቃይ የበዛበት ሰብአዊ መብቶች ጥሰት ሊያጋጥማቸው እንደሚችል በመግለጽ ኤርትራውያንን ማባረር እንድታቆም ነው አምነስቲ ኢንተርናሽናል እየተማጸ ነው። ባለፉት 2 ሳምንታት 31 ኤርትራውያን ወደ ኤርትራ የተመለሱ መሆናቸው የገለጸው የአምነስቲ ኢንተርናሽናል መግለጫ ከ7 ዓመት በታች ህፃናት የሚገኙባቸው 50 ሰዎች በአስዋን ከተማ ደቡባዊ ክፍል ታስረው ተመሳሳይ ጣፈንታ እየተጠበቃቸው መሆኑን ገልጿል። በመሆኑም ይህ ግብጽ እያደረገችው ያለው የኤርትራ ስደተኞች ለአምባገነኑ መሪ አሳልፎ መስጠት ግልጽ የሆነ የዓለም አቀፍ ህግ ጥሰት መሆኑን ተረድታ በፍጥነት ማቆም አለባት ሲል የማዕከላዊ ምስራቅና ሰሜን አፍሪካ የአምነስቲ ኢንተርናሽናል ዳይሬክተር ፊሊፕ ሉተር ገልጿል። አምባገነኑ ኢሳያስ በተለያየ መንገድ በሰራዊቱ ተማረው አገራቸውን ጥለው የወጡ ኤርትራውያን ስደተኞች እያሳደደ መግደልና ከማሰር በተጨማሪ በተለያዩ ሀገራት የሚገኙ ኤርትራውያን ስደተኞች የሀገሪቱና የዓለም አቀፍ ስደተኞች መብት በጣሰ መልኩ ወደ ሀገራቸው በግዴታ እንዲመለሱ እያደረገ ነው። ይህ በእንዲህ እንዳለ ኤርትራውያን የሚገኙባቸው 120 ስደተኞች ከሊቢያ መቀበሏን ሩዋንዳ አሳውቃለች። ወንዶችና ሴቶች እንዲሁም ከአንድ ዓመት በታች የሚገኙባቸው ስደተኞች ከኤርትራ፣ ሱዳን፣ ደቡብ ሱዳንና ሶማሊያ ሆነው በያዝነው ዓመት በእንደዚህ አይነት መንገድ ከሊቢያ ወደ ሩዋንዳ እየተሸጋገሩ ያሉ የመጀመሪያዎቹ የስደተኞች ቡድን መሆናቸውን የታወቀ ሲሆን አብዛኞቹ ስደተኞች በመዲናዋ ትሪፖሊ ይኖሩ የነበሩ፣ ቀሪዎቹ ደግሞ በጅምላ ተገፈው ለብዙ ወራት እስር ቤት የቆዩ መሆናቸውን ቢቢሲ ዘግቧል። ይህ አይነቱ ስደተኞች የማሸጋገር ስራ ሊቢያ ላይ ለታገቱ ስደተኞች ተስፋና ዋስትና እንደሚፈጥር በሊቢያ የተባበሩት ሀገራት የስደተኞች ጉዳይ ኃላፊ ጀማል ዛሞም ገልጿል። ሩዋንዳ ከአፍሪካ ስደተኞች ህብረት ኮሚሽንና በ2019 አጋማሽ የተፈራረመችበት ስምምነት እስካሁን ድረስ 9000 ስደተኞች ተቀብላለች። ዘገባው የቢቢሲ ነው። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች በዚያ በቁ። ዜናዎችን በመምራት ከእናንተ ጋር ቆይታ ያደረግኩት በእነት ሰለሙን ነበርኩኝ። ትግራይ ተሰራ።